ሰላም ናችሁ? እንዴት ናችሁ? ኤላሲክ ሜዳዎች ነን። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ፣ ዛሬ ይዘንላችሁ የመጣ ነው ግሩም ኤርሚያስን ነው። ከግሩም ስራዎች ውስጥ በጭስ ተደብቄ፣ ላምባ፣ ጽኑ ቃል እንዲሁም ብዙ ሰው ያላየ 862 እሱን ቀጨብ ቀጨብ አድርጌ ላሳያችሁ። እስኪ ሳሎን ጠብቀኝ። ሱራፌል እባላለሁ። እሱ ወንድሜ ደግሞ ተክሉ ይባላል። እኔ እናንተ ማንነት አያስጨንቀኝም። እና ምንድን ነው የሚያስጨንቅሽ? ለምንድን ነው የሁሉ ዱላና ድብደባ? ምን አደረኩኝ ወይዘሮ ማርታ? ይኸው እያዝናናን እንደ ነበር የምታወሩት ነው ወይስ? የሚገርምሽ ባለቤትሽም እንደዚህ አድርጎ ነበር ያታለለኝ። ብዙ ጊዜ እንደዚህ አይነት ክራባት ማድረግ ይወዳል። ሹራብም ጣል ለማድረግ ይወዳል። እንደዚህ አይነት መነጽር እንኳን ብዙ ጊዜ የሚያደርግ አይመስለኝም።